የዩቲዩብ ቻናል ተከታታዮች ያው ቪዲዮን ካያችሁ በኋላ ሰብስክራይብ ላይ ኮሜንት በማድረግ እንድትተባበሩ በጣም ፈልጋለሁ። ዛሬ ደግሞ እንዴት አድርገን አንድ ወርድ ላይ ወይ ዶክመንት ወይ ፕሮጀክታችን ላይ እንዴት አድርገን የተለያየ ፔጅ ነምበር መስጠት እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር አንድ ወርድ እንደ ሳምፕል አስይዣለሁ። ያ ማለት አሁን ለምሳሌ እዚህ ጋር እንደምትመለከቱት አንድ ከቨር ፔጅ አለ። ይሄ ከቨር ፔጅ ምንም ፔጅ ሊኖረው አይገባም። ከዛ በመቀጠል አክኖሌጅመንት ሊኖር ይችላል፣ አብስትራክት ሊኖር ይችላል፣ ቴብል ኮንቴንቶች ሊኖሩ ይችላሉ። የተለያዩ ነገሮች እዚህ ጋር እኔ ባጭሩ ትንሽ አድርጌ ሊስት ስላደረኩት ነው። ሌላ ሊኖር ይችላል። ስለዚህ እነዚህን በሮማን ነምበር አድርገን ከዛ በኋላ ደግሞ ከዚህ ቻፕተር 1 ቻፕተር 2 ምናምን የሚለውን ደግሞ እንዴት አድርገን በኑመሪክ ወይም 1 2 3 አድርገን መስጠት እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው እዚህ ጋር 3 ነምበሪንግ ፎርማት እንጠቀማለን ማለት ነው። 3 ስላችሁ የመጀመሪያው ምንም አይነት ነምበር አይኖረውም፣ ምክንያቱም ከቨር ፔጅ ስለሆነ ማለት ነው። ይሄኛው የመጀመሪያው ፔጅ። ሁለተኛው አክኖሌጅመንት፣ አብስትራክት እንዲሁም ቴብል ኮንቴንቶች እነዚህን ደግሞ በአንድ አድርገን ምን እናደርጋለን ማለት ነው። እነዚህን በሮማን ነምበር መስጠት እንችላለን ወይም ደግሞ አልፋቤቲክ ኤቢሲዲ መጠቀም እንችላለን ማለት ነው። ከዛ ቻፕተር 1 2 ምናምን የሚለው ከዚህ በታች ያለውን ደግሞ ኑመሪክ ማድረግ እንችላለን ማለት ነው። ስለዚህ የመጀመሪያው ነገር ከዚህ ጋር ጀምር እዚች ጋር ማለት ነው። ከዛ አሁን መጀመሪያ ስቴፕ 1 ላይ እቺኛዋን ኦን እናደርጋታለን፣ እቺኛዋን እናበራታለን ማለት ነው። ልክ እንደዚህ ጋር ስክሪኑ ላይ እንደሚታዩት ብዙ እንትኖች ይመጡላቸዋል። ከዛ አሁን የዚህ ፔጅ መጨረሻ ላይ ክሊክ እናደርጋለን እዚህ ጋር ማለት ነው። እዚህ ጋር ክሊክ በማድረግ ፔጅ ላይ አውት እንገባለን። ከዛ ብሬክስ ኔክስት ፔጅ እናደርገዋለን። አሁን ምን አደረኩኝ ማለት ነው? ከቨር ፔጁን እና ከታች ያለውን ብሬክ አድርጌያለሁ ማለት ነው። መለያየቱን ወይም ደግሞ ይሄኛውና ይሄኛው ብሬክ መስራቱን ቼክ ለማድረግ ደግሞ እዚህ ጋር ፉተሩ ላይ ዳብል ክሊክ እናደርጋለን እዚች ጋር ማለት ነው። እዚህ ጋር ሴክሽን 1 ይላል፣ ከታችኛው ደግሞ ሴክሽን 2 ይላል። ስለዚህ ሁለቶቹ ተለያይቶልኛል ማለት ነው። ስለዚህ እንደገና አሁንም እመለሳለሁ። ይሄኛው የመጀመሪያው ነው። በመቀጠል ከዚህኛው ቺኛውን ወደ ላይ ላስጠጋታ እንዴ። አሁን ከዚህኛው ይሄ ላይኛውና ማለትም ቴብል ኮንቴንቱ መጨረሻኛውና እዚህ ጋር ደግሞ ቻፕተር 1 የሚለው አሁንም ብሬክ ማድረግ አለብን። ሁለቱም ፔጅ ማለያየት አለብን ማለት ነው። ስለዚህ እዚች ጋር ክሊክ አድርግና አሁንም እንደገና ፔጅ ላይ አውት ገባለሁ። ብሬክስ ኔክስት ፔጅ አድርጓለሁ ማለት ነው። አሁን ሁለቶቹ መለያየቱን አሁንም እዚች ጋር ፉተሯ ላይ ሁለት ጊዜ ዳብል ክሊክ በማድረግ እዚህ ጋር ሴክሽን 2 ሴክሽን 3 አሁንም አላይቻለሁ ማለት ነው። ማለትም ብሬኩ ሰርቶልኛል ማለት ነው። ከዚህ በኋላ አሁን ሶስቶቹ ተለያይተዋል። የመጀመሪያው ከቨር ፔጅ እና ይሄኛው አላቂቃለሁ ወይም ደግሞ አላይቻለሁ። ከዛ ቴብል ኮንቴንት ወይም ከዚህ ቴብል ኮንቴንቱን እና ቻፕተር 1 ከዚህ አላይቻለሁ ብሬክ አድርጌዋለሁ ማለት ነው። አሁን ከዚህ በኋላ ማወቅ ያለብን አንድ ነገር አለ። ያ ከቨር ፔጁ ፔጅ እንዳይኖረው ወይም ከነዚህ ጋር ሊንክ እንዳይኖረው እዚህ ጋር እንመጣና ምን እናደርጋለን? እዚች ጋር ዳብል ክሊክ አድርገን እዚች ጋር ሊንክ ቱ ፕሪቪየስ የምትለዋን ኦፍ እናደርጋታለን። አሁን ጨርሻለሁ። አንድ ከላይም ካለ ማጥፋት እንችላለን። እዚህ ጋር ላይኖር ይችላል እንጂ እዚህ ጋር ማለት ነው። ሊንክ ቱ ፕሪቪየስ የሚለው ኦልሬዲ ዲሴብልድ ስለሆነ ችግር የለውም። ከዛ አሁን ከዚህ ላይ አክኖሌጅመንትም ሊሆን ይችላል፣ ከዚህ ጋርም ሊሆን ይችላል። አንድ ቦታ ላይ ክሊክ አድርጋችሁ እንደገና ኢንሰርት እናደርገዋለን። ኢንሰርት ላይ ክሊክ እናደርግና እዚህ ጋር ፔጅ ነምበርስ የሚል አለ። ፔጅ ነምበር ላይ ክሊክ እናደርጋለን። ከዛ እንመርጣለን። ማለትም እዚህ ጋር እንደዚህ እንደምትመለከቱ እዚህ ጋር ጫፍ ላይ ማድረግ እንችላለን፣ መሃል ላይ ማድረግ እንችላለን፣ እዚህ ጋር እንደዚህ ማድረግ እንችላለን። ፔጅ 1 ምናምን ብሎ እዚህ ጋር እንዲሰጥ ማድረግ እንችላለን። ለሳምፕል እቺኛዋን ልጠቀም። እቺኛዋን ክሊክ አደርጋለሁ፣ መረጥኩኝ። ከዛ አሁን እዚህ ጋር 1 2 ብሎ ኑመሪክ ነው የሰጠኝ። ስለዚህ እንደገና ይገባለሁ። ነምበር ፎርማት ወይም ፔጅ ነምበር ፎርማቱን ቀይረዋለሁ ማለት ነው። ኑመሪክ ነው ማድረግ የፈለኩኝ። ስለዚህ እዚህ ጋር ሮማን ነምበርስ ማለቴ ነው። ሮማን ነምበርሱን ሰሌክት አደርገዋለሁ። ስታርታት ከአንድ እንዲጀምርልኝ ኦኬ አደርገዋለሁ። አሁን ልጨርስ ነው። አሁን እዚህ ጋር እንደምትመለከቱት የመጀመሪያው ምንድነው? ከቨር ፔጁ ላይ ፔጅ የለውም። ከዛ አክኖሌጅመንት ላይ 1 ይላል፣ አብስትራክሽን ላይ 2 ይላል፣ እዚህ ጋር 3 ይላል። ከታች ደግሞ
4 ይላል። ስለዚህ አሁን 4 የሚለው እዚህ ጋር እንዲቀየር ነው እንፈልገው። ይሄኛው ነምበር ፎርማት እዚህ ጋር ዳብል ክሊክ አደርግና እዚህ ጋር መጥቼ እቺኛን ኦፍ አድርጋታለሁ። ከዛ ዳብል ክሊክ አድርጋለሁ። ከዛ ፔጅ ነምበርስ ገባለሁ። እዚህ ጋር ምን አድርጋለሁ ማለት ነው ፔጅ ፎርማቱን ቀይረዋለሁ። 1 2 3 አሁን እዚህ ጋር ይሄኛውን አድርጋለሁ ክሊክ አደርጋለሁ። ስታርት አት 1 አድርገዋለሁ። ኦኬ አሁን ክሎዝ አድርገውና ቼክ እናድርገው። የመጀመሪያው አክኖሌጅመንት 1 አብስትራክት 2 ሮማን ነምበርስ ናቸው። እዚህ ጋር 3 ከዛ ቻፕተር 1 1 2 3 እያለ ይቀጥላል ማለት ነው። ስለዚህ አሁን ከዚህ በኋላ ሶስቶችን ጨርሰናል። እችኛዋን ኦፍ እናደርጋለን ማለት ነው። ስለዚህ ከቨር ፔጅ እንደምትመለከቱት ምንም ፔጅ የለውም። ከዛ አክኖሌጅመንቱ እዚህ ጋር ሮማን ነምበር 1 ነው። ስለዚህ አብስትራክቱ ሮማን ነምበር 2 ነው። እዚህ ጋር ቴብል ኮንቴንቱ ሮማን ነምበር 3 ነው። ከዛ ቻፕተር 1 የሚለው 1 ብሎ ቀጥላል ማለት ነው። አሁን እዚህ ጋር ለእናንተ ማሳወቅ የምፈልገው የመጀመሪያው ነገር ስቴፖችን ቀለል አድርገን ስንመለከት መጀመሪያ እችኛዋን ኦን ማድረግ አለብን፣ ማለትም እናበራታለን። ከዚያ በኋላ አሁን እዚህ ጋር ብሬክ የምናደርገው ለምንድን ነው ልትሉ ትችላላችሁ። አሁን እዚህ ጋር ብሬክ ኔክስት ፔጅ ስናደርግ የማለያየት ስራ ነው የምንሰራው። ያ ማለት ይሄኛው ፔጅ እና ይሄኛው ፔጅ ከዚህ ለምሳሌ ከቨር ፔጁ እና ይሄኛው በአንድ ዶክመንት ላይ ናቸው። ስለዚህ የማለያየት ስራ ማለት ነው። ይሄኛውና ይሄኛው አክኖሌጅመንቱን ሊሆን ይችላል። እዚህ ጋር ወደ ላይ ላሳያችሁ። አሁን እዚህ ጋር ማለት ነው አክኖሌጅመንቱም ይሁን ምኑም የማለያየት ስራ ነው አሁን እዚህ ጋር የምንሰራ ማለት ነው። ብሬክ የምናደርገው ለማለያየት ነው። ማለያየት የፈለግንበት ቦታ ላይ ክሊክ አድርገን ብሬክ እናደርጋለን ማለት ነው። እዚህ ጋር ለምሳሌ እዚህ ጋር አብስትራክት የሚለው ሊኖር ይችላል። እዚህ ጋር በራሴ ዝም ብዬ ነው እንትኑን ያስገባሁት። እናንተ እንደፈለጋችሁ መጻፍ ትችላላችሁ። ስለዚህ አሁን ሮማን ነምበር 2 ሮማን ነምበር 3 እና እዚህ ጋር 1 ብሎ እንዲጀምር ያደረገው ነገር ምንድነው? ብሬክ መጠቀማችን ነው። ብሬክስ ማለት እዚህ ጋር የማለያየት ስራ ነው የሚሰራው ማለት ነው። ለምሳሌ እዚህ ጋር እንዳሳያችሁ ይሄኛው ኔክስት ፔጅ ስናደርግ ከመጀመሪያው እስከ ለምሳሌ እዚህ ጋር ከቨር ፔጁ እና ይሄኛው ለማለያየት አንድ ብሬክ ተጠቀምኩኝ። ሁለቶቹ ሴክሽን 1 ሴክሽን 2 ተሰጥኝ። ሁለተኛ ደግሞ እዚህ ጋር መጣውና እዚች ጋር መጨረሻ ላይ ክሊክ አድርጌ አሁንም ከዚህኛውና ከዚህኛው ብሬክ በመጠቀም ወደ ኔክስት ፔጅ ብሬክ በመጠቀም እንደገና ሁለተኛ ሰራሁኝ ማለት ነው።